السلام عليكم ورحمة الله وبركاته. دنيا تكبراتشو يعني بيتسابوش اندي تناتشو دينا ناتشو ويشار لايك عدقو احوني ما سماشو انتا كتاتراتشو اسكي هستيات كومينتا هستيات ستو ما نوت فاتينا واليسنو انا شار لايك عدقو مسكي تاو ياسكا فيلم جنة واي تنزيل لنزلكي هلو ماري عبيت سلام نش سلام عليكم سلام عليكم انتي مالت ابترش ترشلش انتي عرفه حتما تبتركش ارست شنو ولا يقلدش نادم عرفه تبتركش اي رست شي هنا لنجي ويم دغمو اي تشكري لو ما تشرانكي مالت كللش وتليلا سو من بون يجمرنا سينورش تسجنلش اهم بريلين مالت كوتش يالش أنا أبدرش. لزي هنيا طيبكو شمسكو نتيجو ما انت واسو يسجمي على شارو قستشو نونج عارا يلا مقاطم خلطة مزادركشو اهو قويتو الكابتركوش يومي زان ساعت ميبو تابنا من لكزاني هون باجاجي لكزاني هون بلش نو ما تفلقو بركالي ستين نيدي ما هون عدلكم دروزرو بيجي ستوش سكو ندرس هاو طيبكو شم هانش مبرر لبي بلش بقالالشم عارا يلا تبتركو لشم دي لما ترشو علش ليستاوزكو شكونا بارا اللي بفضو مات ببدرش اللي تنرس عدن يويسو بدر عدن بلا برقنا تبتركو شم دي لما نرسا شلوني دييكي بارا كبادش الرساو تما تبتركو شم عيني بلا ليه سايا تبتركو اللي تبتريش عدو جلال ولي وفدي عيني كاهم قدم بزو سابو تشالو يجي تبترش اندي مترشي سابو تشالو لكن يمكنك ان تكون مسلما كنت تتعلم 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 ان تكون I don't know what I'm saying. I'm going to go to the house.
ወዴት ሄድሽ? ኧረ በስመ አብ አራዳሁ እንዴ! ተበድር ወላ ይኸውልሽ፣ ምንም አይባልም። እኔ በስነ ስርዓት ስቄ ሰጥቼሽ፣ አንቺም ደግሞ ስቀሽ መመለስ ነው ያለብሽ እንጂ እኔ ቅር ማስባል የለብሽም። ኧረ ኧረ እኔ አበድርሻለሁ እያልኩሽ እኮ ነው። ኔትወርክሽ ነው መሰል ደግሞ የሚያቆራረጠው። አንቺዬ ምን አልሽኝ? ለእኔን አላበደርኩም፣ ለራስ ለአንቺ ነው ያበደርኩኝ። እንዴ አንቺ ነሽ እንዲሁ ረስተሽ ነው ሌላ ሰው አበድረሽ? ያበድርኩት ሰው እንዴት ይጠፋኛል? ለምን ትረሻለሽ? እኔ እኮ ለምን ትረሻለሽ? አንድ ሰው ተበድሮ እንዴት ይረሳል ነው ወይ ጥያቄ? ነውር አይደለም እንዴ? ምን አረት ያለሽ እዛ እየነገርኩሽ በስነ ስርዓቱ አበድረሽ ያለው ለምን ረሳሽ? ሰባት ሺ ነው ያበደርኩሽ። እንኳን ሰባት ሺ አስር ሳንቲም በላይ ይኸውልሽ። ያረኩ እየነገርኳት ይ አሁን ብሬን ታዘጋጀልሽ አታዘጋጅም ነው አበድርሻለሁ። ኧረ በፍጡም አሁን ብር እንድትከፍ ይፈልጋሉ። አለበለዚያ ያለሽበት ነው የምመጣው። ቤትሽ፣ ስራ ቦታሽ ማለቀው አይምሰልሽ። እንዲሁ በፈለግሽበት ፖሊስ መጥተሽ ክሳሽ እ ለመከሰሻሉ መጥቼ ሳንቀሽ ታመጪ የለ ትዝ ይልሽ የለ። አሁን እኮ የረሳሽው በስልክ ስለሆነ ነው። ብበደርሽ በእርግጣው ተበድርሽ ያለሁት ደግሞ ሁለት አመት ሳ አዎ፣ በዛ ሀገር ሰባት ሺ ረስተሽው መርሳት የለብሽም። የሰው ብር ስትበደሪ ጽፈሽ መያዝ አለብሽ። እንኳን ይህን ያክልና ትናንሽ ብትሆን ለራሱ ማለት ነው። ስለዚህ እኔ ብሬን አዘጋጅልኝ። አሁን ብሬን ፈልገዋለሁ። ብሬን አዘጋጅ። ኦኬ፣ እንኳን 7000 ብር 100 ብር የለች ሳምንት 100 ሺ እኔ ጌታ ዘንድሮ እኔ 7000 ነው ያልኩት። 100 ሺ አልወጣኝ በምን ዛሬውማ ከ200 ሺ በላይ ይሆናል ይሆናል እኮ አሁን ስራ ቦታ ስራ ፈትቼ 8 ወር ነው የተቀመኩት። የቤት ኪራይ ያለብኝ በዲሙ እና ለዛ አስበሽ ሆኖ አለዛ ለዛ ወጪሽ ስጦታ መስሎሽ መስጌድ መየዋ ቀዝቀዛ ወቅት ይመሰል እና ብሬን አዘጋጅልኝ። እና የለም 7 ወር እንግዲህ 7 ወር የ7 ወር የቤት ኪራይ ያለብኝ ደግሞ በሰው ብር ብዙ አጥፍቻለሁ። የዘይት ባላ የነዛና የአንቺ ስብጥር የለብኝም። ማለት ወዲ እኮ ነው። አሁን ቅድም የለብኝም የሌላም ሰው የለብኝ ስትቆይዘሽ፣ አሁን የሌሎች እንዳደብሽ አመንሽ አይደል? የአከራዎቹ አይደለም እነዚህማ የአከራዎቹ የሚልክል ልጅ የዛ ነው። የአከራዎቹን አለብኝ አንቺ የለብኝ። 8 ወር ስራ ያጣሁት ያውም ፈልጊ ያው ፈልግ ልብስ ስራ ከቶም ስልክ አታነሽም። ላት እያመረጥሽ ስራ እያመረጥሽ ነው። አቂጠሽን እያባለጥሽ ቁጭ ብለሽ የመጣው ስራ ለምን አትገቢም? አረ አረ ስራው ማ ቆንጆ አይደለም። ምንማ ስራ ይገኝልኛል ብለ ነበር። መጣ ስራ የሚፈልግ ሰው የሰው ሚዲያ ማድረግ የሚችል ስራ ገብቶ ይሰራ። አረ በስመ አብ አሁንም ባልቴቱ በጣም ጨርጫቃናት ልቀይር ነው። ቻያት ችለሽ ቁጭ በይና እንዲሁ ቢያንስ እንኳን ብሬን እስከምከፍ እያስችልሽ ከዛ በኋላ እንዲያሻሽ በቃ እንኳን
ጭምብራ ላይ ይወድሽም እና ርቅ ስራ ሊፈልግልኝ አሉ ወጣ ባህሪው በጣም አልተመቸኝም። አታስተኛ በቃ ሰው ከታወራ አታውሪ ነው የምትለው። በጣም ከባድ ሰው ነው። እውነቷ ነው። ስልክ ማውራት ላንቺም አይበጅሽ። ስልክ ማውራት ማብዛቱ ጨክሽ ብኝ ሰው ነሽ። ረጋ ብሬ ትዝ ሲለኝ እኮ ነው ብሬ ትዝ ሲለኝ በቃ ይፈቀኝ እና ይሄ እንደምሰማት ነው ጓደኛዬ ማለት ነው። ረስተው ብር መበደሩ አንዴት እንዴት አድርጌ እንደማስታውሰል ራሱ አልገባኝም። ቀልድ ነው የመሰላት። እና እስኪ እናንተ የታች ፍረድ፣ ማን ነው ጥፋተኛ? እኔ ነኝ? እሷ ኮሜንት ላይ ነገሩ ማለት ነው። ህቴምና ጓደኛነት እና እንዴት ነው አሁን? እንዴት ነው ሰው የሚረሳው? አሁን እናንተ ተበድራችሁ ትረሳላችሁ? አንድ ሴ ሰው ብትበድሮ እንዴት ነው የሚረሳው? ቆይ ማለት እሷ ረስተዋለች ይለች፣ በቃ እረስተዋለች። ምን ምልክት ላርግበት? ማለት ምንድ እንዴት አርጌ ላስረዳት እንዲገባት? ብዙ ጊዜ ጠይቃት ስደክመኝ ነው አሁን ወደ እናንተ ወደ ሚዲያ ያመጣኋት ማለት ነው። እና ማነው ጥፋተኛ? ሆን ነኝ ወይስ እሷ ረሳችሁ? በቃ እሷ ረስተው ነው በእርግጠኝነት ማለት ነው። ስራ ፈትቼ ነበር አለች። እና ደግሞ በፊት ነው ስራ ሳፈታ ይዛኔ ስትበድር ስራ ነበረች፣ እንደውም ቋሚ ስራ ነበራት ማለት ነው። እየሰራች ነበረ፣ የምትገዛው ኑሯት ነበር ማለት ነው። እና ዛሬ ደግሞ ስራ ፈትቼ ነው የቆየሁት ምናምን እያለች ነው። አላሁ አለም። እና ምን ይመስላችኋል? እንደው ያረቢ አስቸጋሪ እኮ እናንተው። የሰው ልጅ በቃሉ ሲገኝ ነው በቃ ተበድሮ ሳይጠየቅ ሲመልስ ነው። ያረቢ አላህ ኸይር እንሻለን፣ አላህ ርዚቃችንን ይክፈትልን ያረብ ለሁላችንም ማለት ነው።